ልዑል የጎናጸፈ ልዕልና ያጎናጸፈ ንቅናቄ በመፍጠር አኩሪ ስራ ተሰርቷል። የለውጡ መንግስት በህወሓት ዩንታና በሌሎች ህገወጥ ቡድኖች ላይ የወሰደው የህግ ማስከበር ስራና በአጭር ጊዜ የተገኘው አኩሪ ድል ትልቅ አድናቆት የሚሰጥ ነው። ይህም በመሆኑ ሀገራችን ከገጠማት የሰላም እጦት በአጭር ጊዜ ውስጥ ወጥታ አንጻራዊ ሰላም የሰፈነባትና ህዝቦቿ አንድ መሆን የጀመሩበት ጊዜ ላይ እንገኛለን። የጁንታውን የክህደት ወረራ ፊት ለፊት የተጋፈጠ ለተገኘው ድል ከፍተኛ አስተዋጽኦ ያደረገና ታላቅ ገድል የፈጸመ ህዝብ ነው። ለተራበ ፈትፍቶ አጉራሽ፣ ለተጠማ ቀርዞ የማይበቃው ለወደደው ማርና ለጠላው ኮሶ ነው። ዛሬ በጁንታው ላይ የተወሰደው የህግ የማስከበር ስራና በሀገራችን እየታየ ያለው የለውጥ ተስፋ ጠርዝ ላይ እንዲሆን የአማራ ህዝብ ተደራጅቶም ሆነ በተናጠል የሰራው ታሪክ ዘመን የማይሽረው ነው ብለን ብንናገር መተንበይ አይሆንም። ሁላችንም የወረዳችን ነዋሪዎች የዛ አንጸባራቂ ታሪክ ባለቤቶች ናችሁና እንኳን ደስ አላችሁ፣ እንኳን ደስ አለን ስላችሁ በኩራት ነው። እንደ ወረዳችን የእድገታችን ማነቆ እንዲፈታ ስንጠይቅ የነበረው የሐይቅ ቢስቲማ ጭፍራ የአስፋልት መንገድ ጥያቄው የተመለሰው በብልጽግና ዘመን ነው። የሐይቅ ቢስቲማ ጭፍራ የአስፋልት የኮንክሪትን መንገድ ጠቅላይ ሚኒስትር ዶክተር አብይ አህመድ በቢስቲማ ከተማ ተገኝተው የመሰረት ድንጋይ መጣላቸውና መጀመራቸው የብርሃን ዘመን እየመጣልን መሆኑን የሚያንጸባርቅ ማሳያ ነው። ለረጅም ጊዜ በተከታታይ ምክንያት ቆሞ የነበረው የቢሮ ግንባታ ማስጀመር፣ የትምህርት ቤቶቻችንን ገጽታ ለማሻሻል እየተከናወኑ ያሉ ድርጊቶችም ቢሆኑ እንደ ወረዳ የለውጥ ጅምሮች መሆናቸው አይዘነጋም። በግብርናውም ዘርፍ በመስኖ ልማት በኩል ከፍተኛ ወጪ የወጣባቸው የመስኖ ካናሎች ወደ ስራ እንዲገቡ የማድረግ ስራም ሆነ ለመስኖ ካናሎቻችን የመገንባት ሂደት የተሻለ እንቅስቃሴ መኖሩ ጥሩ ቢሆንም አሁንም ከክልልና ከፌዴራል መንግስት ጋር በመተባበር የተኪኖን ሜዳ የመስኖ ልማት አካል ለማድረግ የተጀመረው እንቅስቃሴ በስፋት መቀጠል አስፈላጊ ነው። በወረባቦ ወረዳ በዚህ ሁለት ዓመት ውስጥ የሰራናቸው ቀበሌ ከቀበሌ የመንገድ መሰረተ ልማቶች የህዝብ ዘመናት ጥያቄ የመለሱ የነበሩ ማለት ያስችላል። ወረዳችን ከሁለት ዞኖች ጋር ከአንድ ክልል ጋር የምትዋሰን በመሆኑ በህግ ማስከበር ስራችን የወረዳችን ህዝብ አስተዋይነት ታክሎበት ከጸጥታ ኃይላችን ጋር በመተባበር ሰላማችንን በራሳችን ኃይል በማስጠበቅ ከለውጡ ዋዜማ ጀምሮ ካለማንም ሁከትና ብጥብጥ ዛሬ ላይ ለመድረስ ችለናል። በሀገር አቀፍ ደረጃም ሆነ በወረዳ ደረጃ በህግ ማስከበር ስራው ላይ ያሳየነውን አንድነትና ፍቅር በማይናወጥ መሰረት ላይ አንጸን የኔን የእናንተን የልጆቻችንና የልጅ ልጆቻችንን እድል ተስፋ እንዲበቅልበት ማድረግ ከቻል በዚህ የታሪክ ምዕራፍ ውስጥ በአጋጣሚ መገናኘታችን ትርጉም የለውም። በስራችን ውስጥ ዛሬ እንዲህ አምሮብን ተውበን ብንታይም ልንሻገራቸው የሚገቡ በርካታ ወንዞችና ሰበርባራ መንገዶች ከፊት ለፊታችን ይጠብቁናል። እንደጀመርነው ሁሉንም እንፋለመዋለን እናልፋቸዋለን፣ ግን ስንቅ ያስፈልገናል። ስንቃችንም ፍቅር፣ አንድነት፣ ተስፋ ነው። ከአንድ ስንሆን የማይደፈሩ መስለው የታዩ የነበሩ ተራሮችን መናድ እንደምንችል ተምረናል። ስንደመር ብረት ማቅለጥ እንደምንችል አይተናል። የዛሬውም የድጋፋችን ሰልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ ያመጡት ለውጥ እንቅስቃሴ እውቅና ከመስጠት ባሻገር ወረዳችን በአንበጣ መንጋ ከፍተኛ በተጎዳችበት ሰዓት ወረዳችን ላይ ተገኝተው አብሽሩ ከጎናችሁ ነኝ ብለው ያጽናኑን፣ በችግራችን ጊዜ ቀያችን መጥተው የጠየቁን የመጀመሪያው የኢትዮጵያ መሪ በመሆናቸውም ምስጋና ጭምር መሆኑን ለየት ያደርገዋል። የተከበራችሁ የወረዳችን ህዝቦች፣ በዚህ አደባባይ የተገኛችሁ ታዳሚዎች፣ ብልጽግና ፓርቲ ወንድማማችነትን የችግሮቻችን ማሳሪያ ውል ነው ብሎ ያምናል።
በወረዳችን ወንድማማችነትን እሴት ማጎልበት ይኖርብናል። በወንድማማችነት ስሜት መደመር ይበጀናል። የኢትዮጵያ ተጨባጭ ሁኔታ ወንድማማችነትን ይፈልጋል። አብዛኞቹ ችግሮቻችን ጋር መሆናቸው ነው። በድፍረት መናገር ይቻላል። ባላቀርነት ድህነትን፣ የተቋማት ድቀትን፣ ጽንፈኝነትን፣ ስንፍናን፣ ሌብነትን ሌሎች መሰናክሎችን በማለፍ ወደ ብልጽግና መዝለቅ የምንችለው በመተሳሰብ እና በመተማመን አቋሞቻችንን ስንደመር ብቻ ይሆናል። ይህ የወንድማማችነት እሴትን ማጎልበት ይጠይቃል። ጽንፍነት፣ ጽንፈኝነት፣ ዋልታረገጥነት የህብረት ክንዳችንን ከማዛል ባሻገር ሊያጠፋፋን ይችላል። የሁላችንም ጥቅም በወንድማማችነት ስንደመር ይከበራል። ወንድማማችነትን የሀገር ግንባታ መሰረት ልናደርገው ይገባል። በፖለቲካ ፓርቲዎች መካከል ወንድማማችነት ያስፈልጋል። በተለይ እኛ ወሎዬዎች ለዘመናት አብሮን የኖረው የወንድማማችነትና የአብሮነት የፍቅር እሴቶቻችን ከእኛ አልፎ ለኢትዮጵያ መዳኛ ነው ብለን እናምናለን። እኛ ወሎዬዎች ተውሰን የምንለብሰው እሴት የለንም። ጽንፈኝነት የሀገር ጠር ነው። ብቻ እኔ ብቻ ልኑር፣ እኔ ብቻ ልብላ የሚል አስተሳሰብ ያዘለ እሳቤ ነው። ስለዚህ ነው ጽንፈኝነት በወሎዬዎች ምድር ቦታ የለውም የምንለው። ወሎዬ የእኔ ብቻ አያውቁም፣ የእኛ ነው ስሪቱ። ይህንን ድንቅ እሴት ሀገረ መንግስት ግንባታ ለማበርከት በሀገራችን የተንሰራፋውን ጥላቻ ጽንፈኝነትና በማስወገድ ወንድማማችነትን እንትከል። የተከበራችሁ የወረዳችን ማህበረሰቦች፣ ሀገራችን ኢትዮጵያ ስድስተኛውን ሀገራዊ ምርጫ ለማካሄድ በዝግጅት ላይ ናት። የብልጽግና ፓርቲም የመወዳደሪያ ምልክቱን አምፖል በማድረግ ለምርጫ ቀርቧል። የምርጫ ምልክታችን አምፖል ስናደርግም አምፖል ፍትሐዊነት፣ እኩልነት፣ ወደፊት ራዕይንም ይገልጻል። የአምፖል ፊቱ በምስራቅ ወይም በምዕራብ አይባልም፣ በሰሜን ወይም በደቡብ አይባልም፣ ከላይ ከከፍታው ወይም ከታች ከዝቅታው ነው አይባልም። አምፖል ለሁሉም በሁሉም የሁሉም ነው። ብልጽግና እንዲሁ የሁሉም ኢትዮጵያውያን ፓርቲ ነው። ብልጽግና በድህነት የምትገኝን ሀገር ታሪኳን ለመቀየር ህዝቦቿን በፍትሐዊነት የልማት ተጠቃሚዎች ለማድረግ አልሞ እየሰራ ነው። ጨለማን የሚሻ የለም፣ ሁሉም ብርሃን ፍለጋ ይጓዛል። እርግጥ ነው በዘመኑ ብልጽግና ጨለማ ቦታ አይኖረውም። ጨለምተኝነት፣ ጽንፈኝነት፣ ጸረ ዲሞክራሲነት፣ ከፋፋይነት፣ ጸረ ኢትዮጵያዊነትና የአፈና ጊዜ አልፏል። ጊዜው የብርሃን ነው። ዲሞክራሲ ያበበባት ኢትዮጵያ፣ አንድነታችን የጎለባትባት ህብረት፣ ብሔራዊነታችን የተጠናከረበት፣ ከድህነት አዙሪት ለመውጣት የምንታትርበትና በምናገኘው የልማት ትሩፋት እኩል ተጠቃሚ ለመሆን የምንሰራበት፣ መተሳሰባችንን የበለጠ ከፍ ያለበት ብልጽግና ዘመን ነው። ለዚህም አምፖል የሁላችንም ምርጫ ነው። አመሰግናለሁ። በቅድሚያ እንደዚህ በአማረና በደመቀ ሰልፍ ላይ እንዲሁም የወሎዬነት መገለጫ በሆነው ወረባቦ ላይ መጥቼ ይህንን ንግግር እንዳረግ ስለተፈቀደልኝ በጣም አመሰግናለሁ። የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የተከበራችሁ የወረባቦ ወረዳ ነዋሪዎች፣ የተከበራችሁ የወረባቦ ወረዳ አመራሮች፣ በቅድሚያ ሀገራችን ኢትዮጵያን ለማፍረስ የሴራ ፖለቲካ ጠንሳሹና አራማጁ ትህነግ ቡድን በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚኒሻ እንዲሁም በህዝባችን ድጋፍ በተደመሰሰበት ማግስት በደመቀና በአማራ የድጋፍ ሰልፍ ላይ በመገናኘታችን የተሰማኝን ደስታ በራሴና በደቡብ ወሎ አስተዳደር ስም በታላቅ አክብሮት አመሰግናለሁ። የተከበራችሁ የወረባቦ ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እኛ ወሎዬዎች ጥሩ የኢትዮጵያ ምሳሌዎች ነን። ወሎዬዎች ሰውን የሚለኩት በዘሩ፣ በሃይማኖቱ ወይም በሌላ ማንነቱ ሳይሆን በሰውነቱ ብቻ ነው። ወሎ ውስጥ በብሔር፣ በዘር፣ በሃይማኖት የተለያዩ ሰዎች በፍቅር አብረው የሚኖሩት በወረዳ፣ በከተማ፣ በቀበሌ ወይም በሰፈር ወይም በጎረቤት ብቻ አይደለም። በአንድ ቤት ውስጥ የተለያየ ብሔር፣ የተለያየ ሃይማኖት ያላቸው በፍቅር ተቻችለው የሚኖርበት ምርጥ እሴት ያለን ህዝቦች ነን። ይህ እሴት
በዲሞክራሲ ሰልጥነናል የሚሉት እንኳን የተለያየ አደግን የሚባሉት ሀገሮች ላይ እንደዚህ አይነት እሴቶች አይገኙም። ይሄን እሴት ተጠብቀን ኢትዮጵያ ለገጠማት ችግር አሁን ለጽንፈኝነት ለአክራሪ ፖለቲከኝነት በሀገራችን ዋልታ ረገጥ የፖለቲካ አስተሳሰቦች ሀገራችንን ችግር ውስጥ ያስገቡ ስለሆነ ለዚህ መድኃኒት የሆነ የወለየዎች እሴት መሆኑን ለእናንተ ይሄን እሴታችንን በማሳደግ ለትውልድ በማስተላለፍ ለልጆቻችን ለወጣቶች በማስተላለፍ ኢትዮጵያ የገጠማትን በሽታ እንድትታከምበት ማድረግ ይኖርብናል። እንደሚታወቀው ሀገራችን ኢትዮጵያ ክፉትን ሳርግዛለች። እነዚህም ጽንፈኝነት፣ ክፋት፣ ጥላቻ የሚፈታተምባት ሀገር ሆናለች። እርስ በርስ መለያየት፣ መጠፋፋት የሚደገስባት ሀገር ሆናለች። እኛ ወለዮች ደግሞ ለሰው ልጆች አብሮነት የሚመቹ ብርቅዬ የሆኑ ሴቶች አሉ። እነዚህን ማህበራዊ ሀብቶቻችንን ለሌሎቹ በማስተማር እነዚህን ክፋቶች እንዳይወለዱ ማድረግ አለብን። አገራችንን እንዳያጠፋት እየታየ ባለው ማንነትን መሰረት ባደረገ ጥቃት የጽንፈኛ ብሔርተኝነትና የሴራ ፖለቲካ ውጤት በመሆኑ አጥብቀን መቃወም ይኖርብናል። ጽንፈኛ ብሔርተኝነት ከየትኛውም አቅጣጫ ይነሳ፣ ከራሳችንም ብሔር ቢነሳ ጽንፈኝነትን መታገል አለብን። ጽንፈኝነትን ለሆነ ብሔር ብቻ አይደለም መስጠት ያለብን፣ እኛ ውስጥ ነው ጽንፈኛ ብሔርተኝነትን የሚያቀነቅን መታገል ይኖርብናል። ብልጽግና ፓርቲ ጽንፈኛ ብሔርተኝነትና ዋልታ ረገጥ አስተሳሰቦችን በመታገል መሐከለኛው መንገድ በመምረጥ በአመለካከት በመታገል የሁሉም ዜጎች መብታቸው ተከብሮ በኩልነት በአብሮነት የሚኖርባት ህብረ ብሔራዊ ኢትዮጵያ ለመገንባት እየሰራ ነው ያለው። ለዚህ ማሳያ የሚሆነው ለኢትዮጵያ ጥላት የሆነው ትህነግ ህዝቡን በማስተባበር በመምራት እንዲደመሰስ ያደረገው ብልጽግና ነው። የአማራ ህዝብ ጥያቄዎች በተለይም የወሰንና የማንነት ጥያቄዎች በራያና በወልቃይት እንዲመለስ እያደረገ ያለው ብልጽግና ነው። በተለይም እንዲሁም የተጀመሩ ትልልቅ የሆኑ አገራዊ ፕሮጀክቶች በመጨረስ በተለይ የህዳሴ ግድብ በምስራቅ አፍሪካና በዓለም አቀፍ ከፍተኛ ጫና እየተደረገ ያለ ጠቅላይ ሚኒስትራችንና አመራራቸው በሰጡት የበሰለ ፖለቲካ ዲፕሎማሲውን አሸንፈው ግድቡም እንዲሞላ በማድረግና የተጀመሩትን ስራዎች በማጠናቀቅ ዓለም አቀፍ ኩራት እንድናገኝ ያደረጉን ናቸው። እነዚህና ሌሎች ያልተጠቀሱ ተስፋ ሰጪ የሆኑ የልማትና የመልካም አስተዳደር ስራዎች ያሉ ቢሆንም አሁንም ህዝባችንን የሚያማርሩ የልማትና የመልካም አስተዳደር ጥያቄዎች አሉ። ስለሆነም እነዚህን ጥያቄዎች ብልጽግና በጀመረው መጀመሪያ ሰው ላይ ትኩረት ሰጥቶ ሰዎች በነጻነት ሃይማኖታቸውን ማንነታቸውን ገልጸው የሚኖርባት ሀገር እንድትገነባ ሀገራዊ ምርጫ እያደረገ ነው። እነዚህን ምርጫውንና ሌሎች የተጀመሩ ልማት ስራዎችን በማጠናቀቅ ብልጽግናችን ወደ ተሳካ ጉዞ እንዲመለስ ማድረግ እንችላለን። ለወሎ ህዝብ የብልጽግና መሪዎች፣ እሴቶች፣ ፖሊሲዎች፣ ፕሮግራሞች ከወሎ ባህልና እሴቶች የተጣጣመ አብሮ የሚሄድ በመሆኑ የተለየና ክብር ቦታ እንሰጠዋለን። ብልጽግናም ለወጣቶች፣ ለሴቶች፣ ለአርሶ አደሮች፣ ለምሁራኖችና ለባለ ሀብቶች በአጠቃላይ ለሁሉም ህብረተሰብ የመጣ ነው። ጥላት ወዳጅ የሚል ፍረጃ የለውም። ሁሉም በብልጽግና መርከብ ላይ መሳፈር መጠቀምም አለበት ብሎ የሚታገል ፓርቲ ነው። በኢትዮጵያ አንድነትና ህብረ ብሔራዊ ፌዴራሊዝም ላይ አይደራደርም ብልጽግና። ብልጽግና ያንተ ነው፣ ያንቺ ነው፣ የእናንተ ነው፣ የሁላችንም ነው። ብልጽግና ኢትዮጵያዊ ነው። በመጨረሻ ይህ ሰልፍ እንዲህ በአማረና በደመቀ ሁኔታ እንዲካሄድ ላደረጋችሁ አመራሮች፣ የኮሚቴ አባላት፣ ወጣቶች፣ ሴቶች፣ የጸጥታ አባላት እንዲሁም እንደዚህ በደመቀ በጭፈራ በፎታ ወረባቡን ወሎዬን ወለዮች ለብልጽግና ያለን ለጠቅላይ ሚኒስትራችን ያለንን ፍቅር
በሚያምር መልኩ እየገለጻችሁ የመጣችሁ ተማሪዎች፣ ወጣቶች፣ ሴቶች፣ አርሶ አደሮች፣ ነጋዴዎች ሁሉንም በደወሎ ዞን አስተዳደር ስምና በብልጽግና ፓርቲ ስም በጣም አመሰግናለሁ። መጪው ጊዜ